ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? ዋት በዛሬው ዕለት ባወጣው መግለጫም ለትግራይ ህዝብ የክተት ጥሪን አስተላልፏል። ወቅታዊ የአቋም መግለጫ በሚል ዋት ባወጣው መግለጫም የትግራይ ህዝቦይ ትግስትን ሊረዱ የማይችሉም አዳዲስ ግለሰባዊ አምባገነኖች ማባራ የሌለው ግፍ አድሎና ግፊት እየፈጸሙብህ ይገኛሉ። ስለሆነም በደህንነትና ህልውና ላይ ያንዣበበው ተጨባጭ አደጋም በዚህ ሁኔታም ሊቀጥል እንደማይችልና እንደማይገባ ተገንዝበም እንደወትሮ ሁሉም ጠላት ችን ዳግም ለመመከትና ደማቅ ታሪክ ለመስራት ከፍተኛ ዝግጅት እንድታደርግ ጥሪያችንን እናቀርባለን በማለት የጦርነት ክተት ጥሪውን አውጇል። በመቀሌ ዙሪያና በሌሎች የትግራይ ኪስ ቦታዎች ዋት በልዩ ኃይል ስም ያዘጋጀው ጦር እንዲመሽግ ተደርጓል። ዋት ከዚህ ባለፈም በሌሎች ሁለትና ሶስት አቅጣጫዎች ጦሩን ማስፈሩን መረጃዎች እያመለከቱ ነው። ከዋት ከፍተኛ የፖለቲካ መሪዎች ገለጻ መረዳት እንደሚቻለው ከሆነ ዋት በዋነኝነት በኤርትራ እንወረራለን የሚል ስጋት ውስጥ በመግባቱ የኢትዮጵያ መከላከያ ጦር የሚመለከተውን ጉዳይ ተክቶ የመስራት ስራ ውስጥ እየገባ ይገኛል። እናም ዋት ከኢሳያስ ጦር ጋር ትንኮሳ ውስጥ ገብቶ አካባቢያዊ ጦርነት ወይንም ሪጅናል ዋር ለማስነሳት እያሰበ መሆኑን ነው የሚነገረው። ከዚህ ባለፈም በትግራይ እያንዳንዱ ወረዳም መውጫና መግቢያ ላይ ሳይቀር ኬላዎች በማዘጋት በስፍራው ያለውን የመከላከያ እንቅስቃሴዎችንም እስከ ማደናቀፍም ደርሷል። ከዚህም በተጨማሪም በደቡባዊና በምዕራቡ የትግራይና አማራ ክልል ወሰኖች አካባቢም አማራም ሊወረን ይችላል በሚልም ሌላም ወታደራዊ አሰላለፍንም ፈጥሯል። ዋት በአሁኑ ሰዓት ወደ ለየለት ጦርነት ለመግባት በክልል ውስጥ ያሉ ሚዲያዎችንም ሳይቀር ሙሉ በሙሉ ለዚህም የጦርነት ፕሮፓጋንዳ እንዲውሉም አድርጓል። ቀደም ብሎ ቅድመ ትግራይ ምርጫ በየከተማው እየዞረ ሰልፍ ሲያሳየ የነበረው ጦርም ወደ ምሽጉ እንዲገባም የተደረገ መሆኑ ታውቋል። ከዚህም ባለፈም በዛሬው ዕለት ባወጣው መግለጫም የትግራይ ህዝብ ሆይ ተዘጋጅ በማለት የጦርነት ጥሪ አዋጅንም አውጇል። ህወሓት በዛሬው መግለጫው እንዲህ በማለት ለትግራይ ህዝብ ጥሪውን አስተላልፏል። የትግራይ ህዝብ ሆይ በዚህም ግለሰባዊ አምባገነናዊ ኃይልና ሸሪኮቹም የሚደርሱብን ቁጥር ስፍር የሌላቸው በደሎች ለምጣዱ ሲባል አይጧ ትለፍ በሚል አስተዋይ አካሄድ አገርህን ለማዳን ስትል አላፊ ዋጋና መስዋዕትነትን እየከፈልክ እንደምትገኝ ይታወቃል። ይሁን እንጂ ትግስትን ሊረዱ የማይችሉም አዳዲስ ግለሰባዊ አምባገነኖች ማባሪያ የሌለው ግፍ አድሎና ግፊት እየፈጸሙብህ ይገኛሉ። ስለሆነም በደህንነትህና ህልውና ላይ ያንዣበበው ተጨባጭ አደጋም በዚህ ሁኔታ ሊቀጥል እንደማይችልና እንደማይገባ ተገንዝበ እንደ ወትሮ ሁሉም ጠላቶችን ዳግም ለመመከትና ደማቅ ታሪክ ለመስራት ከፍተኛ ዝግጅት እንድታደርግ ጥሪያችንን እናቀርባለን። የትግራይ ህዝብ በህጉ መሰረት የሚገባው በጀትም ሆነ ሌሎች ድጋፎች ከግለሰባዊ አምባገነን ኃይል ኪስ የሚሰጠው ሳይሆን ከራሱም ከትግራይ ህዝብ በግብርና በቀረጥ የተሰበሰበና በበጀት መልክ ተሸንሽኖ የሚሰጠው ህጋዊም ድርሻው መሆኑ ታውቆ ያለምንም ቅድመ ሁኔታ የትግራይ በጀት ሊለቀቅ ይገባል። ይህ ህገ ወጥ ኃይል የትግራይን ህዝብ ህገ መንግስታዊ መብት በመጣስ በጀት የሚቆርጥም ሆነ የሚያቋርጥ ከሆነ በቀጥታም ጦርነት ማወጅ በመሆኑም በውጤቱም ለሚፈጠር ማንኛውም አይነት ሁኔታ ብቸኛው ተጠያቂም በስልጣን ላይ ያለው ህገ ወጥም አህዳዊም ግለሰባዊም አምባገነን ኃይል ነው። ይህ በስልጣን ላይ የሚገኝ ህገ ወጥ ኃይል ዓለም አቀፋዊ ቃል ኪዳኖችንና ግዴታዎችን በመጣስ ከዓለም አቀፍ ምግባረ ሰናይ ተቋማት የተገኘ የምግብ ዋስትና እርዳታን ሳይቀር ለፖለቲካዊ ዓላማው ማራመጃ እየተጠቀመበት ይገኛል። ስለዚህም የተባበሩት የዓለም መንግስታት ድርጅትና ኤጀንሲዎቹም እንዲሁም ዓለም አቀፍ ምግባረ ሰናይ ተቋማት ለምግብ ዋስትናና ለሰብአዊ እርዳታ የለገሳችሁት እርዳታ ለህገ ወጥ አህዳዊና ግለሰባዊ አምባገነን ኃይል ፖለቲካ መሳሪያና ለትግራይ ህዝብ መጨቆኛ እየዋለ መሆኑን አውቃችሁም ለታለመለት ዓላማ እንዲውል እንድትቆጣጠሩ ህገ ወጡ ኃይልም ዓለም አቀፍ የሰብአዊነት መርሆችን በመጣሱ ተጠያቂ ልታደርጉት ይገባል። የዓለም ማህበረሰብ አህጉራዊና ዓለም አቀፍ ተቋማት በኢትዮጵያም የምትገኙ የዲፕሎማቲክ ማህበረሰብ አባላት ይህች ሀገር ወደ እርስ በርስ ጦርነትና መበታተን ካመራች ቀጠናዊ አህጉራዊና ዓለም አቀፋዊ መዘዙ እጅግ ከባድ መሆኑን ተረድታችሁ ሀገርን በማዳን እንቅስቃሴው ላይ ህጋዊና ሞራላዊ ግዴታችሁን ልትወጡ ይገባል። ይህ ሳይሆን ቀርቶ በዚች ሀገር ለሚያጋጥመው ቀውስና መበታተን ከታሪካዊና ሞራላዊ ተጠያቂነት ማምለጥ አይቻልም በማለት ለትግራይ ህዝብ ጥሪውን አስተላልፏል። ህወሓት አሁን ባለው አካሄድ ጦርነት የመክፈት ብሎም ጦርነቱን እንደ ሶሪያም፣ ሶማሊያም፣ የመንናም ሌሎችም በጦርነት እየታመሱ ያሉ ሀገራት አካባቢያዊ ጦርነት በማድረግ ኢትዮጵያን የመበታተን እቅድ ይዞም ተነስቷል። የህወሓት አመራሮችም በዚህ ውስጥ የትግራይ አካባቢም ጦር አበጋዝ ወይንም ዋርሎርድስ በመሆን አካባቢውን የማመስ እቅድ ያላቸው መሆኑን
በግልጽ ያሳዩ ይገኛሉ። አሁን ለመጨረሻው ጦርነት እየተዘጋጁ ባሉት የዋት አማራሮች መሰረት ዋት ከፌደራሉ ጦር ጋር ሲገጥም የኢሳያስ ጦር ዋትን ተደርቦ የሚወጋበት ስትራቴጂ በጠቅላይ ሚኒስትር ዶክተር አብይ አህመድና በፕሬዝዳንት ኢሳያስ በኩል ተነድፏል። የነን ተነታኔም በዛሬው ዕለት የሰጡት የቀድሞ የውጭ ጉዳይ ሚኒስትርና የዋት መስራች አቶ ስዩም መስፍን ዋት በምንም መልኩ ጦርነት ከፍቶ ከዚያም ጦርነቱን አካባቢያዊ ጦርነት ወይንም ሪጅናል ዋር እንደሚያደርገው በሚከተለው መልኩ ነው ያስቀመጡት። አቶ ስዩም ይቀጥላሉ። ሰሞኑን ኢሳያስ አንድ ጎጥ እንኳን ቢዝ የቀድሞ ጦርነቱም ይቀጥላል። በዚህ በኩል ኢሳያስ ሞኝ አብይም ጅል ነው። እነዚህ ሰዎች የራሳቸውን ጉድጓድ በመቆፈር አድሚያቸውን ነው እያሳጠሩ ያሉት ብዬ ነው ማምነው። ኢሳያስና አብይ አንድ ያልገባቸው ነገር ቢኖር በአሁኑ ሰዓት ዓለም አቀፉም የኃይል አሰላለፍ መለወጡን ነው። የመን ውስጥ ችግር ሲፈጠር የተለያዩም የውጭ ኃይሎች ገብተው ተዋናይ ነው የሆኑት። ሊቢያም ውስጥ ችግር ሲፈጠር በተመሳሳይ መልኩም የሊቢያ ፖለቲካም ተዋናይ የሆኑት የውጭ ኃይሎች ናቸው። ሶሪያም እንደዛው። ነገሩን ወደ ኢትዮጵያ ስንመልሰው ለመሆኑም በአብይ ግብዣም ኢሳያስ በኢትዮጵያ የውስጥ ጉዳይ ገብቶም ሲያተራምስ ሌላም ጥቅም አለን የሚልና ይህንን የሚቃወም ኃይል ዝም ብሎ የሚያይ ይመስላችኋል ወይ? ሌላ ኃይል ዝም ብሎም ቆሞ ያል ብሎም የሚያስቡ ሰዎች ካሉም ጅሎች ናቸው። ኢሳያስ ትግራይ ላይም ጦር ሲያውጅ ሌላውም ዝም ብሎም ያይናል ብለው ካሰቡም በእጅጉም ተሳስተዋል። ይህ አይሆንም። ሀገሪቱም የጦር አውድማም ትሆናለችም። ሌሎችም በዚህ ጦርነት ውስጥ ይገቡበታል። የኤርትራ ጦር ኢትዮጵያ ውስጥ ገብቷል ከተባለ ሌሎቹም ጦራቸውን በዚያ መልክ ኢትዮጵያ ውስጥ እንዳያስገቡም ማን ይከለክላቸዋል? ከዚያ በኋላም ቤኒሻንጉል ጉምዝ ክልል፣ ኦሮሚያም ሆነም ሌሎች ክልሎች ማን እንደሚገባም ማን ያውቃል? ሀገሩም ለሁሉም ክፍት ነው። በዚህ ወቅት እቺን ሀገር ለመበታተን የሚፈልጉ ሁሉም እድል ያገኛሉ። በመሆኑም አብይና ኢሳያስ እየተጫወቱት ያለው እሳት የመጫርን ተግባር ማቆም አለባቸው ማለት ነው ሲሉ ነው የተናገሩት። ከዚህም የአቶ ስዩም ገለጻም መረዳት የሚቻለው ህወሓት ሊከፍት ያሰበውን ጦርነት አካባቢያዊም ጦርነት አድርጎ ኢትዮጵያን የጦር አውድማ አድርጎ መበታተን ነው። ቀደም ብሎ በትግራይ ክልል ምርጫው ከመካሄዱ በፊት ህወሓት በትግራይ ክልል ምርጫን ካካሄደ በኋላም ከፌደራሉ መንግስት ጋር ህጋዊ ግንኙነት አይኖረውም ሲሉም የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ጌታቸው ረዳም መግለጻቸውም የሚታወስ ነው። የህወሓት ሰዎች በዚህ ሰዓት እየተገበሩት ያለው እውነታም ቢሆን ትግራይን ከቀሪው ኢትዮጵያ በመነጠል አቶ ጌታቸው እንዳሉት ትግራይን ዓለም አቀፋዊም እውቅና የሌላት ሀገር መንግስት ወይንም ዲፋክቶ ስቴት በማድረግም እነሱ ደግሞ የትግራይ የጦር አበጋዝ ወይንም ትግራይ ዋር ሎርድስ መሆን ነው። ይህንን ለማድረግ ግን የፌደራሉ መንግስት ስለማይፈቅድ አሁን ህወሓት የወጠነው ሴራም ጦርነት በመክፈትና ጦርነቱንም ሌሎች የኢትዮጵያ ጠላቶች እንዲገቡበት በማድረግም ኢትዮጵያን መበታተንና ከዚያም በኢትዮጵያም እንደ መንግስት አልቧም ሶማሊያም በርካታም የጦር አበጋዞች እንዲፈጠሩም ማድረግ ነው። የአቶ ስዩም መስፍንም ሆነም የሌሎቹ አመራሮች ኢትዮጵያን የመበታተን ሴራ አቁም ይህ መሆኑን በሚገባም ተብራርቷል። የህወሓት እቅድና አጥፍቶ የመጥፋት ዓላማ የሆነ ሳለም አሁን በኢትዮጵያ አንድነትና ሉዓላዊነት ላይ እያንዣበበ ያለውን ስጋት በመቀልበሱ ረገድ ግን የፌደራል መንግስት ምን አይነት ዝግጅት እያደረገ ነው የሚለውን ጉዳይ እስካሁን ድረስ የተብራራ ነገር የለም። የፌደራል መንግስት ለህወሓት የሚሰጠውን የድጎማ በጀት ከመከልከል ውጪም እስካሁን ድረስ ይህ የሚባል እርምጃም ሲወስድ አልታየም። ነገር ግን አንዳንድ ተንታኞች የፌደራሉ መንግስት ህወሓትን በፓርላማው በህገወጥ ፓርቲነት በማስፈረጅም በአሁኑ ሰዓት በመሀል ሀገር የሚገኘውን ኢኮኖሚውን ሳይቀር ማገድና መውረስ አለበትም ሲሉም በመናገር ላይ ናቸው። በዚህ ዙሪያም ህወሓት ከባንክ እስከ ማምረቻ ተቋማትና አገልግሎት መስጫ ኩባንያዎች ድረስም በቢሊዮን የሚቆጠሩ ንብረቶችም በመሀል ሀገር የሚያንቀሳቅስ መሆኑም እሙን ነው። ይህንን እየተመለከቱ ያሉ ተንታኞችም ሳይውል ሳያድር ፓርቲውም በህገ ወጥነት ተፈርጆ ንብረቶቹም ተወርሰውና ከመሀል ሀገር ጋር ያለውን እስትንፋስ በማቋረጥም የኢኮኖሚ አከርካሪውም ሊሰበር ይገባል በማለት ላይ ይገኛሉ። ሰናይ ጊዜም